በጣም ሃይድሬት ያደርጋል፣ ሞይስቸራይዝ ያደርጋል። ሄልቲ ኤንዶንፋይ አንቲባክቴሪያ የሚባል አንቲፋንጋይ የሚባል ፕሮፐርቲ አለ። አንሪች ቪታሚን ኢ እንደ በጣም ጸጉርን ያሳድጋል። የግሎ ፍሬ ማለት ነው። እንዴት ነው የግሎ ፍሬ ዘይት እቤት የምንሰራው የምለው ነው የምታዩት ማለት ነው። ቱዴይ ዛሬ ማለት ነው። እና ብዙዎቹ ቲክቶክ ላይ በሚያቱሽ እስኪ ቪዲዮ ልቀቂ በአማርኛ እንዲሁም በኦሮምኛ የምትሉት ነገር አለ። እየለቀኩኝ ነው፣ እየሞከርኩኝ ነው ማለት ነው። ይሄኛ ሶስተኛ ቪዲዮ ነው ማለት ነው የሚሆነው በአማርኛ ለቀቁ። እንዳንተ የሚገርም ነገር አገር ቤት ሲሄድ ባለፉ ማለት ነው ጎድሞ እንዴት አለ ሲሉ ሉቅ የሚስሎ ፍሬ ነበር ያለ ክዋናል ነበረኝ ፉልፉል አድርጌ እመጣለሁ ብዬ ጊዜ አልነበረኝ። ይሄንን የገዛው 28 ነው 29 ፓውንድ ነው አማዞን ላይ ማለት ነው። በጣም ውድ ነው፣ በቃ በጣም ውድ ነው። እዚህ የሚገርም ነገር እና ሀገር ቤት ማንም አይጠቀምም ብዙ ብዙ እና ትናንት ማለት ነው ሶስት አራት ገበሬ ቤት ማለት ነው። እኔ ወደ ገጠር ገባ ብዬ ነው ቤተሰቡ የተወለድኩት ቦታ እና እናንተ አጥር እጥር አድርጎበት እንዳያልኩት ከሆነ አጠብኩኝ ጥቁር እንዳይሆንብን ማለት ነው ያጠብኩት ይትባርጌ ከዛ ውሃ ጨምርበታለሁ። አንድ 500 ሚሊ ሊትር ዋተር ማለት ነው ግማሽ ጆግ ማለት ነው ጨመርኩበት እና እጭት አረኩኝ። ከዛ ቀስ ብሎት ማለት ነው ጦሉ ጥዬ እንትን አድርጌ ነው ማለት ነው ምንድን ነው እሳቱ እንዳይበዛ እሳቱ እንዳይበና ጥሉ ጥዬ እሳትን አርፌ ነው ቀስ እያደረገን እንደዚህ ማለት ነው ምስል ምስል እንዳያርብን አይዝም ውሃ አርገንም እንኳን እንትን ብናደርገው ዘይቱ ዘይት አይነት ስላለ ውስጡ አይዝም እና ይሄ ነጩ ደግሞ ወደ ዘይት ይቀየራል። በኋላ ቀስ እያደረግን እንደዚህ ማለት ነው ምስልን እያደረግን አያችሁ፣ ይሄ ከላይ የሚወጣው ዘይቱ ደስ አይልም እና ዘይቱ ይመጣል ማለት ነው። ያ ውሃ ምጥጥ ያደረግና ውሃው ይሄዳል። ከዛ ዘይቱ የሚቀረው ማለት ነው። ከላይ ደግሞ የዳረኳችሁ ደግሞ እሳቱን እንዳታበዙ አያችሁ፣ እንደዚህ ያደርግ ሲሄድ ይቀየራል ማለት ነው። ያ ነጩ ወደ ዘይት እየቀየረ እንደዚህ ሲሆን እኔ እዚህ ጋር ጥፍፍ ነው አረኩት። ምክንያቱም በጣም ብዙ ጊዜ እየወሰደ ነው። ጥፍፍ አረጉና ጭምቅ አርጌ ማለት ነው ጊዜ ለመቆጠብና ቶሎ ለመድረስ ሲባል እንደዚህም ትንጥዬ ማቆየት እንችላለን። እንደዚህ እያረኩኝ ከውስጡ ካወጣሁኝ በኋላ እንደዚህ እያረኩኝ ማለት ነው ጭምቅ አርጌ ውሃ እንዳለ ያልሄደም አሳያችኋለሁ አሁን እና አለ እስከ አስር ደቂቃ እንትን ማለት እንችላለን። ግን እኔ ከሚቃጠል ወይ ደግሞ ጊዜ ከሚፈጅብኝ ብዬ አያችሁ ውሃው እንደ መረቅ ይሆናል ከስሪ ያ ውሃ መሄድ አለበት እና ከዛ እሳት ላይ እንመልሳለን ማለት ነው። ያ ውሃ እስኪሄድ አሁን እሳት ላይ አንድ ሶስት ደቂቃ የሚሆን አያችሁ እንደዚህ ማለት ዘይቱ የሚጣል ከላይ ማለት ነው። ያ ወረፋው ውሃው ሲሄድ ነው ወይ ማለት ነው። አያችሁት? አያችሁ ዘይቱ እንዴት ንጹህ ሆነ? ዘይት ብቻ እንደሆነ ያ ነው የምንፈልገው እና ፒስ እንዳይኖረው በመጠን ሰፋ እንደዚህ ነጠላ ካላችሁ ጡ ጭቁ ጣርኩና ነጠላችሁን ማለት ነው። ከዛ ይሄንን ይህ ከስሩ ማለት ነው ምንም የሚልም አልተቃጠለም። አያችሁት እንዴት እንደሚያምር ስሩ እና ይሄንን አትጭመቁ። እና ሲስተም ይፈልጋል ይሄንን ለማጭመቅ ወይ ደግሞ እንደዚህ ዝም ብላችሁ ጣሉ። ዘይቱ ብቻ ያበቋቸዋል። ዘይቱን ሊኩድ ውስጥ እንዳይገባባችሁ ብዬ ነው። በደንብ እንዳጨምቁ እንደዚህ ብቻ እንደዚህ ተጥፉ። ይህ ቀስ ብላችሁ ጭሜ ካረጋችሁ ያ ሬቱ ቅቤ እንትን ስንል አያችሁት፣ አያችሁት እንዴት እንደወጣብኝ ማለት ነው። ጭምቅ ስናደርግ ያ ይወጣል እና አሪፍ አይደለም። ይሄን ይመስላል። ቀላል ነው። እኔ ቀላል ነው የምለው እንግዲህ እንደዚህ ነው ማለት ነው። የጉሎ ዘይታችን እቤታችን የምንሰራ ማለት ነው። ጸጉር በጣም ያለሰልሳል፣ እንደውም ያሳድጋል። እንደ ፊታችሁ ድርቅ የሚል ከሆነ ፊታችሁን ተቀብታችሁ መተኛ ትችላላችሁ። በጣም አመሰግናለሁ ይህንን ቪዲዮ ስላያችሁ። ቴንኪዩ አልታምባኩ ዘናረ ቪዲዮ ባይ።